Ethiopic Calling. Selam እንደምናምሽታችኋል ውድ አድማጮቻችን Ethiopic Calling የቅዳሜ የኢትዮጵያ ምሽት ዝግጅታችን ተጀመረ ሞቅ ባለ የሰርግ ሙዚቃ ነው ጀመርነው ከአምስት እሺ እንታዘብት እንደ አንተን ራስ ትዝፍት ላይ ከአምስት እስከ 6 ደግሞ የፍቅር ክሊኒካችንም ዛሬ ከፈታል ያው የተለያዩ ለዚህ ለፍቅር ክሊኒኩ ተብሎ ሳምንቱን በሙሉ ደፋቀና ስንለይ ነበር ዶክተሮች ስራችንን እንሰራለን እሺ አንተም አፈን ሞልተ እንዲ ማለት ጀመርክ ይወለስት አዎ እንደውም ትላንትኮ የ የስም ካፕት የስም ክትባት ያስፈልጋል ብለን ስናነሳ ነበር እና ቤቲ እንዴ ፍቅረኛሞች ለአብሯቸው ላለው ፓርትነር ወይ ደሞ አብሮ ላለው ጓደኛ ቤት ውስጥ ወይ ደሞ በአካባቢው የሚጠሯቸው ሲያሚዎች አሉ። እነሱን ስንቀበል ነበር ትላንት። እና በጣም ያየነው የስምም ክትባትም ያስፈልጋል። አደጋዎች አሉ። አዎ ይሄ ደሞ ሌላን መጣበታል። እኔ እንዳለኩ ተስፋፍተን ያዝነው በዚህ ክሊኒክ በዚህ ፍቅር የዚህ ሳቂ ብዙ ነገር ያለ። አዎ ቦታ እንዳናጣ። አረ ትላንት ሌላ ነገር ስትል ነበር እሷ። የትንፋሽ የመተንፈስ ክሊኒክም ቀበቀኑ ሲተሰነ ደቃዎች መተንፈስ አለ በመደበኛው አተነፋፈስ ባለፈ ለውጥ ለውጥ ያለው አተነፋፈስ ያስፈልጋል ለጤናችን ብላ እግረ መንገዱን ደግሞ አንድ የትንፋሽ ክሊኒክ አዎ የመተንፈስ ክሊኒክ አበዛችሁ ተሆነስ ደሞ ሳሚ የሚያረጋቸው ነገሮች አሉ ሳሚሉ ለጻድቅ አዎ ከፌስቡክ ላይም ዩቲዩብ ላይም ያስቀባቸዋል ስለዚህኛም ሼር እናረጋቸዋለን ስለዚህ እነሱንም ማማማቂያውንም ክትባቱም ብዙ ነገር ሁሉም ነገር አዎ ጥሩ ጥሩ ሚላቸውን ያደርጋል የሳክ ክሊኒኩም አዎ የሳክ ክሊኒኩም አዎ ሷለ ስለዚህ በዚህ አጋጣሚ ሳሚንም በጣም በጣም አርገን እናመሰግናለን በጣም የሱን ገጾች ብዙ ሰዎች ናቸው በመላው ዓለም የሚያዋቸው አዎ እንትንም ማድረግ ይችላል ይሄ ሳሚ አንዱ ገጹ የዩቲዩብ ቻናሉ ነው አዎ የዩቲዩብ ቻናሉ ልክ እንደ ፌስቡክ ላይ ያሉ የሱ ተከታዮች ዩቲዩብ ላይ ያለውን ቻናሉ ደግሞ ላይክ ወይም ሰብስክራይብ ቢያደርጉት ብዙ ቪዲዮዎችን ምስሎችንም ማየት ይችላል ድምጽንም ማግኘት ይችላል ሳሚሎ ለጻድቅ ብለው ማለት ነው አዎ